ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የተከጸል ጽጌ በዓል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከበረ። ፍቃዱ ኪሮስ ተጨማሪ አለው። ቤተ ክርስቲያናችን በየዓመቱ መስከረም 10 ቀን በደማቅ መንፈሳዊ ሥነ ሥርዓት የምታከብረው የተቀጸል ጽጌ በዓል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች፣ ካህናት፣ ምእመናን እና የሰንበት ትምህርት ቤት ዘማሪያን በተገኙበት መስከረም 10 ቀን 2017 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከብረዋል። የዕለቱ መርሃ ግብር በጸሎት የተጀመረ ሲሆን በሊቃውንተ ቤተ ክርስቲያን ያሬዳዊ ወረብና ቅኔ ቀርበዋል። ፀሐይ ማትያስ ወልደ ባህረ አብ እኩት እስመ በጸዳሉ ሰሰለ ንፋቄ ልቡና ጽልመት። ፀሐይ ማትያስ ፀሐይ ማትያስ ወልደ ባህረ አብ እኩት እስመ በጸዳሉ ሰሰለ እስመ በጸዳሉ ሰሰለ ንፋቄ ልቡና ጽልመት። ሃይማኖት ወጽድቅ ትትና ወጽድቅ ውስተ ቤተ አብርሃም ቤቱ ትትና ወጽድቅ ሥላሴ ውስተ ቤተ አብርሃም ቤቱ። ብሉየ ማእል ማትያስ ዘዘልፈ ይትመረጎዛ ቀርበቲ ከመጥየው ጽንፈ ልብስከ እህዛ ህምምት ኢትዮጵያ እንተ ደም ይውህዛ። በመቀጠልም የሄረር ቅድስት ሥላሴ ቤተ ክርስቲያን ወጣት ሰንበት ትምህርት ቤት ወረብ አቅርበዋል። በዕለቱ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ትምህርተ ወንጌል ሰጥተዋል። በመጨረሻም ቅዱስነታቸው በዓሉ የቤተ ክርስቲያን መሆኑን ገልጸው
በሰጡት አባታዊ መመሪያ ቃለ ምዕዳንና ቡራኬ በመስጠት የበዓሉ መርሃ ግብር ተጠናቋል። በኢትዮጵያ ለተከታታይ ዓመታት የዘለቀው ጦርነት እንዲቆም ጥሪ ቀረበ። ጥሪውን ያቀረቡት ብፁዕ አቡነ ማርቆስ የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ የተከዘል ጽጌ ዓመታዊ ክብረ በዓል በተከበረበት መርሃ ግብር ላይ ነው። ያረካል አድማሱ ተጨማሪ አለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ብፁዕ አቡነ ማርቆስ መስከረም 10 ቀን 2017 ዓ.ም በተከበረው የተቀጸል ጽጌ በዓል ላይ ባስተላለፉት መልእክት ጦርነት እያስከፈለ ያለውን ዋጋ ዘርዘር አድርገው ገልጸዋል። ብፁዕነታቸው በመልእክታቸው በኢትዮጵያ ምድር ለተከታታይ ዓመታት የዘለቀው ጦርነት ይብቃን ሲሉም አባታዊ መልእክታቸውን አስተላልፈዋል። ጦርነት መቆም አለበት። አው ጦርነት ለምንም አይጠቅም። እንዴ የጦርነቱም ከዚ ጠላት አልመጣ ድንበር አልተደፈረ። አው ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው እንዴ መጨረሻው ምንድነው? ግቡ የሚወድመው ንብረት ትምህርት ቤት እየተዘጋ ሆስፒታል እየፈረሰ እንግዲህ ይሄን መናገር ነው ሰው ያቃተው። ይሄ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነጻነት ይኑር ማለት ፖለቲካ አይደለም። ብፁዕነታቸው ለሰላም ውስጣዊ ለውጥ ሊኖር ያሻል ያሉ ሲሆን አዲስ ዓመት እውነተኛ አዲስ የሚሆነው በአዲስ ሕይወት መቀበል ስንችል ነው ብለዋል። እንዴ ዜጎች ለምን ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮ ጤነኛ ነው እንዴ? መጨረሻውስ ምን ይባላል? እና ይሄ መቆም አለበት። የኛ መርከቡ ይሄን ጦርነት እንዲቆም መጸለይ ማስተማር፣ መርከብ ማለት ይሄ ነው። አለበለዚያ ንፍሩ ውሃኮ እየዘነበ ነው። ሌላ ምን አለ? ማት እኮ ስሜጣ ሁልጊዜ በአንድ አቅጣጫ አይደለም፣ በሽታ አንድ አይደለም። እና ይሄ እንዲቆም እናንተም ዘማሪያንም ዘምሩ። አገር ከሌለ ሰው ከሌለ አሁን ይህን ባላኩረ ምንድን ነው ጥሙ? አገር ሰላም እንዲሆን ንስሐ እንግባ። ብፁዕ አቡነ ማርቆስ በዚሁ አባታዊ መልእክታቸው ባለፉት ዓመታት ተጀምረው አሁንም በቀጠሉት ጦርነቶች ምንም ያተረፍነው ነገር እንደሌለ አስታውሰው መሪዎችም ለሰላም የሚቀርቡ አባታዊ ምክረ ሐሳቦችን ሊሰሙ እንደሚገባ ጠቁመዋል። መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል እኮ ምን ይኮናል ማለት ያምነው አይበቃንም? ይበቃል እኮ ያምነው፣ አላተረፍ። ሁልጊዜ ነው መርከብ እያወራን እኛስ አያስፈልገን? መርከብ አንሰራም? ኢትዮጵያ ሰላም እንድትወጥ መጸለይ አለብን። አዲስ ዓመት ምኑ ነው? አዲስ ዓመት እኮ አልድ ቁጥሩ ነው እንዴ? አዲስ ዓመት ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? አዎ ይሄ ሁላችሁም አውቃችሁ ክፋት አይደለም ይሄ ክፉ። ማን እውነት ይናገረ? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰው አይችልም። ካህናቱ እውነት መናገር ነው፣ ጳጳሳቱ እውነት መናገር ነው። ያ ካልሆነ ማን ነው? ምኑን ነው? አሁን እዚህ በዓል አከበር ወየጉ፣ እዚያ ምን ይደረጋለሁ? እዚህ ጥሩ ነው። ይቺ የተባረከች ከተማ እንደው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ብፁዕ አቡነ ማርቆስ የሃይማኖት አባቶች የዳር ተመልካች መሆን የለብንም ሲሉም ተደምጠዋል። ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። ከዚህ ውጭ በእውነቱ አሳዛኝ ነው። ይህም እኮ ኃጢአት ነው የሆነብን። እንዲ ተውማ ካላል ኃጢአት ሆነ እኮ የቀጠለብን እኮ ይበቃል። እንዴ ይበቃል። ማን ከማን ጋር እንዴ? በዙሪያው እኮ ጠላት ነው የከበበን። ለሀገርስ አታስቡም እንዴ? አዎ ለሀገር ማሰብ ያስፈልጋል። እንዴ ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክር? በምን ኃይል
እና እኔ ይሄ ነው የሚሰማ እንዲህ ሲሆን ባሉ ይደግቃል እንጂ ከተናንት ወዲያ እኔ አደጋጎችማ ከበሩት አው ጥሩ አርገው ሰላም አርቆ አከበሩት አው በቤተ ክርስቲያን ስነት ካህናት ይታረዳሉ መመናን ይሞታሉ ቤተ ክርስቲያን ይቃጠላል ዜጎች እየተላለቁ ነው ስበሳቸው ምንም ጠላት ሳይኖር እኮ እና እኛ በእውነቱ ግዴታ አለብን አው ግዴታ አለብን መቆም አለበት ነው እንዴ አትጋደሉ ማለት ነውር አይደለም በጣም ተገቢ ነው ግዴታም ነው የሁሉ አባት መስቀል ይዞ የሁሉ ካህን እንዴ እንዴ ሰላም ይጠፋል አንዲት ኢትዮጵያ አንድ ሀገር መጠበቅ የሁሉ ሽማግሌ በመሪ እቅድ መመሪያ አዘጋጅነት የወደፊት ህይወት እናጠናክር በሚል መሪ ቃል በአፋር ሀገረ ስብከት ስልጠና መሰጠቱ ተገለጸ። ሙሉቀናሰን ተጨማሪ አላት። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የ10 አመታት መንፈሳዊና ዘላቂ ልማት ግቦችን ለማከናወን በቅዱስ ሲኖዶስ በጸደቀው የመሪ እቅድ ተግባራዊ ለማድረግ በየሀገረ ስብከቱ ከመሪ እቅድ መምሪያ ልዑካን ስልጠናዎች እየተሰጡ መሆኑ ተነገረ። መምሪያው አያይዞም በቅርቡ በአፋር ሀገረ ስብከት ናሴ 18 እና 19 የወደፊት ህይወትን እናጠናክር በሚል መሪ ቃል የሁለት ቀን ስልጠና መስጠቱን ገልጾ በሌሎች ሀገረ ስብከትም የመሪ እቅድ አፈጻጸሙን ለማከናወን እየሰራ መሆኑ ተናግሯል። ሙሉ ስሜ ቀሲስ ብሩ ተስፋ ሲዩም ባላሎ እቅዱ የ10 አመት እቅድ ነው 2016 አመተ ምህረት ጀምሮ እስከ 2025 ይሄዳል። ስለዚህ ይሄንን እቅድ ተግባራ በሚመለከት እንግዲህ ቅዱስ ሲኖዶሳችን መሪ እቅዱን በተለየ መልኩ በማየት በአቪ ኮሚቴ እንዲመራ አድርጓልና የመሪ እቅድ መምሪያ አለ ከሱ በላይ እንግዲህ አንድ ኮሚቴ አለ። ስለዚህ ወደ አፋር ሀገረ ስብከት ተጉዘን ነበር ስልጠናውን ሰጥተናል። በጣም በሚደስ በሚል ሁኔታ ናሐሴ 18 እና 19 ስልጠናው ነበርን ሰጥተናል። ሀገረ ስብከቱን በሚገኙ ወረዳዎች ከ50 በላይ ተሳታፊዎች የተገኙበት ስልጠና ሰጥተናል። መሪ እቅዳችን ወደ መሬት ለማውረድ እንግዲህ ባለድርሻ አካላት ከቅዱስ ሲኖዶስ ጀምሮ እስከ አጥቢያ ድረስ መመኑን ጀምሮ ባለድርሻዎች ነን። ከዚህ መካከል እንግዲህ ትልቁን ድርሻ የሚወስዱት አጉረ ስብከት ናቸው። አጉረ ስብከት ደግሞ እንግዲህ ከ80 በላይ አጉረ ስብከት አሁን ወደ 90 ደርሰዋል። 30 በውጭ ሀገር አሉ። 60ዎቹ ደግሞ በአገር ውስጥ ይገኛሉ። ወደ 90 አጉረ ስብከቶች አሉን። ከዚህ ውስጥ እንግዲህ አንዱ የአፋር አገረ ስብከት ነው። የአፋር አገረ ስብከት ያሉትን አጥቢያ ቤተክርስቲያንና ወረዳ ሊቃነ ካህናት ብፁዕ አቡነ ዳንኤል የሀገረ ስብከቱ ጳጳስ በተገኙበት ስልጠናው ተሰጥቷል። በሚገባ ስልጠና ተሰጥቷል። ከአብይ ኮሚቴ መሪ ቅዳቢ ኮሚቴ አባላት ሄደን ስልጠና ሰጥተናል። ይህ ስልጠና በጣም ደስ የሚልና አባላቱን ያነሳሳ ነበረ። ስለዚህ መሪ ቅዱን ለመተግበር ምንድን ነው ከአባላቱ የሚጠበቀው የሚለውን ነገር በሚገባ አስጨብጠናል ብለን ተስፋ እናደርጋለን። በደስታ ተቀብለውን ተመልሰናል ማለት ነው። የታቀደው እቅድን ለማሳካት የሁሉም ሰው ተሳትፎ ያስፈልጋል ያሉት ቀሲስ ብሩ ተስፋ ሲዩም ሁሉም አባል የራሱን አሻራ ማኖር ይጠበቅበታልም ብለዋል። በስልጠናው ስለ እቅዱ የግንዛቤ ማስጨበጫ ሰጥተናል። እቅድ እንዴት ይታቀዳል የሚለውንና የታቀደው እቅድ እንዴት ይፈጸማል የሚለውንም ጨምሮ መሬት የወረደውን እቅድ በተገቢው መልኩ ለመፈጸም አመራር ያስፈልጋል፣ እሱም በተመለከተም በቂ በሚባል ደረጃ ግንዛቤ ፈጥረናልም ብለዋል። መሪ እቅዱ እንግዲህ አጠቃላይ እቅድ እና አፈጻጸም አብረው የሚሄዱ ናቸው። እቅድ ታቀዶ ካልተሰራ ዋጋ የለውም እና ለመስራት ደግሞ ሁላችንም አንድ ሆነን ቲም ወርክ የሚሉት ነጮቹ በጋራ የምንሰራው ነገር ነው። እያንዳንዱ አባል ድርሻ አለው። የድርሻችንን ወስደን አንድ ላይ በቡድን ስንሰራ ውጤታማ እንሆናለን ማለት ነው። እና በስልጠናው ጊዜ ያነሳናቸው ነገሮች የመጀመሪያው መሪ እቅዱን ማሳወቅ ነው። መሪ እቅድ ምንድን ነው ከሚለው ጀምሮ አጠቃላይ ያለውን ስለ መሪ እቅድ ግንዛቤ ሰጥተናል። በሁለተኛ ደረጃ ደግሞ እቅድ እንዴት ይታቀዳል፣ ወርሃዊ እቅድ፣ አመታዊ እቅድ፣ የመንፈቅ የሩብ አመት ተብሎ እንዴት ነው የምናቅደው የሚለውን ነገር አስጨብጠናል። ከዛ ደግሞ ያ እቅድ አፈጻጸሙ እንዴት ይለካል፣ እንዴት ይገመገማል፣ በአመቱ መጨረሻ የሚለውንም እንደዚሁ በሚገባ ሰጥተናል። በመጨረሻ ደግሞ ያንን እቅድ መሬት ላይ ለማውረድ
ከወረደ በኋላ ደግሞ ያንን ለመገምገም እና ለመለካት ምን ያስፈልጋል? ሊደርሺፕ ምን ነው ይሄ? አመራር ያስፈልጋል ማለት ነው። ያንን አመራር ደግሞ ጥበብ አለው፣ ሳይንስ አለው ራሱን ይችላልና እሱን ደግሞ በሚገባ አንድ ፕሮግራም ተይዞ ያመረሩ ወይም ለደርሺፕ ስልጣና ሰጥተናል። ቤተክርስቲያኗ አራት አምዶችን አቀዳ እየሰራች ነው ያሉ ሲሆን እቅዱ ማህበራዊ፣ መንፈሳዊ፣ ኢኮኖሚያዊና አስተዳደራዊ እነዚህን ይዞ የሚጓዝ ነው ያሉ ሲሆን የዚህ እቅድ ባለቤትነት የሁሉም ሰው ነው፣ ሁሉም ሰው የበኩሉን አስተዋጽኦ ማድረግ ይኖርበታልም ተብሏል። ተግባራውን ያደረግነው የቤተክርስቲያናችን አራት ፒላሮች ወይም ደግሞ አምዶች ነው ያቀደችው። ቀደም ብሎ የተሰራ ነው እቅዱ። 10 አመት ፈጅቷል፣ ግን አተገባበሩ ትንሽ ዘግይቶ ነበር። አሁን ግን በቁርጠኝነት እየወረደ ነው ያለው። ይሄንን ለማውረድ እንግዲህ መንፈሳዊ ዘርፍ አለ፣ ማህበራዊ አለ፣ ኢኮኖሚያዊ አለ፣ አስተዳደራዊ አለ። እነዚህ አራት ዋና ነገሮችን ይዞ ነው የሚሄደው መሪ እቅዳችን እና ሁሉንም ባለድርሻ አካላት ይመለከታል። አህጉረ ስብከቶች፣ መምሪያዎች በተገቢ መልኩ የድርሻቸውን ወስደው ከብፁዓን ሊቃነ ጳጳሳት ጀምሮ ድርሻቸውን ወስደው የመቆጣጠር ከላይ ያለው አካል ከቅዱስ ሲኖዶስ ጀምሮ ያለው ተቆጣጣሪ ነው የሚሆነው። ከዛ ግን ያለው ፈጻሚ ነው። አስፈጻሚና ፈጻሚው አካል ተናቦ የአጥቢያ ምእመናንም ጨምሮ ተሳትፈውበት ሁላችንም ወደ ውጤት እንድንሄድ ከአስር ዓመት በኋላ የሚጠበቁ ግቦች አሉ። በአራቱ አሁን ባልኩት አካሄድ አራቱን መሰረታዊ ነገሮች መንፈሳዊ፣ ማህበራዊና ኢኮኖሚያዊ እንዲሁም አስተዳደራዊ መርሆችን ወይም ደግሞ እነዚህ አምዶችን ተተንትኖ ራሱን ችሎ ታቅዶ በቁጥር የተደገፈ የሚጨበጥ የሚለካ ታቅዶ ተቀምጧል። እሱን መተግበር ከኛ ይጠበቅብናል ማለት ነው እና ቆንጆ ነበረ። በጣም ጥሩ ስልጠና ሰጥተን ተመልሰናል። ቅርስ ብለን የምንጠራቸውን የማንነት መገለጫዎች የቀደሙ አባቶቻችን ለምን እንደሰሯቸው በመገንዘብ ትውልዱ የአባቶቹን አርአያ ሊከተል ይገባል ተባለ። በዚህ ጉዳይ ላይ መምህር መዝገቡ ጌታቸው ከቅርስ ባለሙያ ጋር ቆይታ አድርገዋል። ተከታትለን እንመለስ። ምንም አይነት ዋጋ ተመናቸው ሊሆን የማይችል የአንድ ሀገር የማንነት መገለጫ የሆኑ በዚህ ዘመን ትውልድ ሊታወቁና ሊጠበቁ ከሚገባቸው የእውቀትና ሀብት ምንጭ ዘርፍ መሃል ቀዳሚ የሆኑትን ቅርሶቻችንን በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ተመራማሪ የሆኑት መምህር መክብብ ገብረ ማርያም እንዲህ ይገልጧቸዋል። ቅርስ ማለት እንደሚታወቀው የአንድ ሀገር የማንነት መገለጫ ማለት ነው። ስልጣኔ፣ የኋላ ታሪክ፣ አኗኗር የሚገልጽ ማለት ነው። ከሁሉም በላይ ደግሞ እንደ ኢትዮጵያ ቅርስ ስንል ኢትዮጵያ በየትኛውም ዓለም ወራሪ ኃይል ቅኝ ያልተገዛች ሀገር፣ ሃይማኖቷን ታሪኳን ጠብቃ የኖረች ሀገር፣ ለማንም ማንነቷን ያላስደፈረች ሀገር እንደመሆኗ ያላት ሀብቶች፣ መንፈሳዊ ሀብቶች፣ ታሪካዊ ሀብቶች፣ በተለይ ደግሞ የማይዳሰሱ የሰው ልጆች ወካይ ቅርስ የምንላቸው በዓላት፣ የቃል የንባብ እውቀቶች፣ አገር በቀል እውቀቶች፣ ተንቀሳቃሽ ቅርሶች፣ በየገዳማቱ ያሉ በአድባራትና ገዳማት ውስጥ ያሉት ቋሚ ቅርሶች፣ እነዚህ ጥንታዊ ገዳማት፣ አድባራት፣ እነዚህን ሁሉ የሚያጠቃልል የሁሉም ትኩረት የሚስቡ የታሪክ የቅርስ የማንነት መዛግብት ሁሉ ክምችት ያለበት ምንጭ የሆነበት ኦር እውቀት የምናገኝበት ማለት ነው ቅርስ ማለት። ስለዚህ ቅርስ በምንልበት ጊዜ አጠቃላይ ማንነት ነው። በቃ ማንነት ማንነት ማለት የቀድሞ ኢትዮጵያውያን የሃይማኖት አባቶች እንበላቸው፣ የአገር መሪዎችም እንበላቸው የማንነታቸው መገለጫ ነው። በቃ ህልማቸው የምታይበት ነው። የድሮዎቹ ህልማቸው ምን ነበረ? ለዛሬው ትውልድ ምን ነበር የሚያልሙት? ስለዚህ የዛሬው ትውልድ ምን እንዲሆን ነበረ ህልማቸው? እነሱ በዚያ ህልማቸውን አሳይተዋል። ስለዚህ ቀጥሎ ያለው ትውልድ እነሱ ሊኖሩበት ብቻ ሳይሆን ቀጥሎ ያለው ትውልድ ከዚህ ምን ይማራል? ኢትዮጵያን እንዳይተዋት። ኢትዮጵያ የምትባለው ሀገር ማስተሳሰሪያ ናቸው። በቃ እነዚህ ቅርሶች ማለት ኢትዮጵያ የምትባለው ሀገር ስሟ ዘላለማዊ ሆኖ እንዲኖር
ኢትዮጵያዊ ኢትዮጵያ የምትባለዋን ሀገር ወይም ኢትዮጵያ በምትባለው ሀገር የሚኖሩ ሰዎች ይህንን መሰረት አድርገው እንደ አርማ እንዲያዩዋቸው ነው። ቅርሶች አርማዎች ናቸው። በቃ የአንድ ሀገር መለያ ምልክቶች ናቸው ማለት ነው። እና ቅርስ በዚህ መልኩ ነው የምናየው። የተባበሩት መንግስታት የትምህርት ሳይንስና ባህል ተራድኦ በዓለም ቅርስነት ሊመዘገቡ የሚገባቸውን የሰው ልጅ ወካይ ቅርሶችን የሚመዘኑበትን መስፈርት አልፈው በሀገራችን ለተመዘገቡ ቅርሶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ ድርሻ እንዳላትም መምህር መክብብ ገብረ ማርያም አክለው ገልጠዋል። እና ስለዚህ ቅርስ ቀደም ሲል በነበሩት ዓመታት ብዙ አዋጅ ወጥቶላቸዋል። በፖሊሲም ደረጃ ልዩ ትኩረት እንዲሰጣቸው ተደርጓል። አዋጅም ወጥቶ በዩኔስኮ ብዙ ቅርሶች ሊመዘገቡ ችለዋል ማለት ነው። እና ኢትዮጵያ ደግሞ በአፍሪካ ደረጃ የመጀመሪያውን ቁጥር ይዛለች፣ ቅርሶችን በማስመዝገብ ማለት ነው። ለምሳሌ የማይዳሰሱ ቅርሶቻችን የምንላቸው ቤተ ክርስቲያኗ ራሷ ብዙ ደክማ የ3000 ዓመት ታሪኳን ጭምር እንዲተዋወቅ ያደረገችባቸው ሁለት እስካሁን ተመዝግቧል። አንዱ የመስቀል ደመራ በዓል ነው። ሁለተኛው ደግሞ የጥምቀት በዓል ነው። ይሄ በዓለም አቀፍ ደረጃ የሁሉም ሆነዋል ማለት ነው። ሁሉም በእነዚህ ላይ ተክቶ ቢሰራ በእነዚህ ላይ ጥናት ቢሰራ ለዓለም ሊያስተዋውቀው የሚችለው ለብዙ የዓለም የቅርስና የታሪክ ባለሙያዎች ወይም በታሪክ በሃይማኖት ዙሪያ ጥናት ለሚያደርጉ ሰዎች ትልቅ ምቹ ሁኔታ ይፈጥራል ማለት ነው። ስለዚህ ሌላኛው የአክሱም ሐውልቶች ጋር ተያይዞ አክሱም ጽዮንንም ጨምሮ እነዚህ በዩኔስኮ የተመዘገቡ ናቸው። የቅዱስ ላሊበላ አብያተ ክርስቲያናት እንግዲህ ከሃይማኖት እንትን ጋር ነው በአብዛኛው። የቅዱስ ላሊበላንም እንደዚሁ ዓለምን በሚያስደምም በሚያስደንቅ ሁኔታ አሰራሩ ከላይ ወደ ታች እንዴት ከአንድ አለት ይህን ያህል አብያተ ክርስቲያናት ሊፈለፈሉ ቻሉ የሚለው ነገር ራሱ ዓለምን እያነጋገረ ዓለምን እያስደነቀ ቦታውስ እንዴት ተመረጠ? በምን አይነት ከላይ በምን ዛሬ እንግዲህ ከላይ ያለውን ወደ ታች ከታች ያለውን ከላይ ወጥተ ነው የምታየው። በድሮውን ምናምን በመሳሰሉ ነገሮች ነው የምትቀርጸው። መረጃዎች የራሳቸው በመረጃ እንትኖች ነው ዓለም ባስገኘው የመረጃ ማሰባሰቢያ እንትን ነው። በዚያ ዘመን በምን አይነት መልኩ ነው ከላይ ሆኖ ያንን ነገር እንትን ሊል የቻለው? ምን አይነትስ የጂኦሜትሪ እንትን ወስዶ ነው? ነበር ወይ ስልጠና ነበር ወይ? ኦኬ የአክሱምንም ስታይ የላሊበላንም ስታይ የሌሎችንም ስታይ ማለት ነው። የአሁኑ ትውልድ የአባቶችን ቅርሶች በመጠበቅና በመንከባከብ የራሱን አሻራም ለቀጣዩ ትውልድ ሊያስቀምጥ ይገባል እንላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተወካዮች በግብፅ ጉባኤ ላይ ያልተገኙት በገጠማቸው እክል ምክንያት መሆኑ ተገለጸ። መስከረም 6 እና 7 2017 ዓ.ም በግብፅ አልናስሩ አባቢሾ ገዳም በኮፕቲክ ኦርቶዶክስ ቤተክርስቲያን አስተናጋጅነት በተካሄደው የአሃት አብያተ ክርስቲያናትና የምስራቅ ኦርቶዶክስ አብያተ ክርስቲያናት የነገረ መለኮት ውይይት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወካዮች ያልተገኙት በግል በገጠማቸው እክል ምክንያት ሲሆን ተተኪ ልዑክ ለመላክ እስከ መስከረም 3 ቀን 2017 ዓ.ም ድረስ የተደረገው ጥረት ቪዛን ጨምሮ አስፈላጊውን የጉዞ ሰነዶች ለማሟላት ከሚያስፈልገው ጊዜ ያጠረ በመሆኑ ሊሳካ አልቻለም። ከብፁዕ ወቅዱስ አቡነ ታዋድሮስ ሁለተኛ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ በተጻፈ ደብዳቤ የተጋበዘችው ቤተክርስቲያናችን የግብዣ ጥሪው እንደደረሳት ከምርሃ ግብሩ 2 ወራት አስቀድሞ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ አክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አመራር ሰጭነት በሕገ ቤተክርስቲያን አንቀጽ 28 ንዑስ አንቀጽ 5 በተደነገገው መሰረት በቋሚ ሲኖዶስ ውሳኔ ሁለት አባቶች ቤተክርስቲያናችንን ወክለው እንዲገኙ ተመድበው የነበረ ቢሆንም ልዑካኑ በገጠማቸው እክል ምክንያት በጊዜውና በቦታው እንዳልተገኙ ተገልጿል ሲል የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ገልጿል። ዜናዎቻችንን የዩቲዩብ የፌስቡክ ገጾቻችንን ላይክ፣ ሰብስክራይብ በማድረግ ማግኘት ትችላላችሁ። ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ጤና ይስጥልን።